እናንተ ወሸታሞች መድኃኒት ወሸት ነው ብላችሁ ምስቴና ሰጣችሁኛ ቆይ ቆይ ተረጋጋት በለኝ ተረጋጋ ይሄን አልካስ በላል ምንድነው አንተ ልጅ ልትገለው ነው በገዘ ምንድን ሲጣልቅ ነው ልታችሁንም ገላችሁ ዘርበል እስኪ ተረጋጋ በለኝ ምንድነው ችግርን አስረዳ ምን ይሄ መድኃኒት ወሸት ነው አይሰራም ብላችሁ ይሄው ምስቴና ሰጣችሁ ከዚህ በላይ ምን ልበድላችሁ ከዚህ በላይ ተንስ እስኪ ልጅ ቋንጣ ነግራለሁ እንዴ ቆይ በለኝ ምን አባቱ ሰከራ ቆይ በለኝ አልካስ በለኝ ሰከራ ሁላ ይሄ ነው ይሄው ወደልቱ ይሽፍ ነው ብላችሁ ምስቴን አጣጣችሁ ነጋጣባው ሩጋነች ነጋጣባው ሩጋነች እሱ ቆሮ ይሰራል እና ምን አታደ አንተን አንደኛ አንደኛ ደግሞ አንተ ችግር የለውም ችግር የለውም በቃ ምን አረጋለ መሰለ ቃልዬ 50% ከፍልና ማርከሻ ሰራል ማርከሻ ማርከሻ 50% ከፍዬ ማርከሻ አንተ ወደር ማል አይደለ ትንብረት ያላቸው እንኳን እንዳንተ አይተኙ ስማ አንተ አትንሽ ተኛ በእናት በእናት በእግዚአብሔር ሰዓቱን አይተከዋል እንትን በእናት ምን ሆነሃል አንተ እግዚአብሔር እንትን ምትረብሽ ምን ይዘህ ነው እስከዚህ ሰዓት የምትተኛው ዴ እናሽ አንተ ነስቺ የሚበላ የለም እንድነው ማረገው እሺ በእናት አንተን ምንድነው ምታረ አረ በስማ ሙሉ ዲቃላብ ምንድነው ያልከው የ50% ከከፈልክ ማርከሻውን ሰራላህ ነው ምናምን ትለዋለህ እንዴ አንተ እንደ ተዋሳት ፔርሙስ ምናምን መልሱልኝ ምናምን ይላል እንዴ አትፈረደበት ፎንቃ እኮ ነው እኔማ ዳንጎቴው የመረየ የሰራ መስሎኝ ቴ በቃ ሌላ ሰው ላመጣ ዋናው ቀልብ ሆነ ይኖርክ ቀልብ ይኖርክ ቀልብ ይኖርክ ማለት ይሁን መጥፎ ነገር ስራ ክፉ ነገር ስራ ንጹህ ልብ ካለ ራ ይሳካል አንተ ሌላ ነገር አታስብ በእግዚአብሔር ለነገሩ እኮ እውነትህን እኮ ነው እኛ ጋር ትልቁ ችግራችን ጸጋችን አለማወቃችን ነው አንዴት ለምሳሌ ሹፌር መሆን የሚገባው ሰውዬ ዶክተር ሆኖ ታገኘዋለህ እሺ ፓይረት መሆን የሚገባው ሰውዬ ደግሞ ኮንትሮባንድ ነጋዴ ሆኖ ታገኘዋለህ ስለዚህ ያለ ቦታችን ነው ያለነው ለማለት ነው ሰረማሽ ቀጠል በጣሽ ምናምን መክሊትህ ነው ይያልከኝ ነው አይደል አይታወቅም እኮ ሳቢ ሰሊዮን ይችላል ነገኔ የግላችን ቤት ሄጄ እሽን ሰጣለሁ አድረም ሰጣለሁ ሰገራ ሰጣለሁ ከዛ በኋላ የራሴን ነገር ቼክ አረጋለሁ ማለት ነው በቃ ችግር የለውም ያለው ነገር አመቻችና ነዶ አግባለሁ እሺ ቻው እኔ ምርስ ምን ከዚህ በኋላ ቅርቁ ከሚባል ሰውዬ ጋር አይደለም በአካል በስልክ እንኳን እንድትገናኝ አልፈቅድልሽም እሺ ለማለት ፈልገ ነው ለምን ምን ለማለት ፈልገ ነው ትኛለሽ እንዴ በቃ ከረውትሽ የሚፈልጉት ነገር አግኝቷል አይደል ከዚህ በኋላ አንቺ እና እሱ ግንኙነት አስፈላጊ አይደል ምን አገባኝ እኔ ቆይ እኔ ምለው ወርቁን ደሽዋል ቢያንስ እንደበፊት አልተለውም ማለት በልቤ ውስጥ ቦታ አለው ያልሽ ነው ቢሆን ደስ ይለኝ ነበር በጣም ይሄን ያህል አዎ ወርቁ በኃጢአትም መንገድም ቢጠጋኝ ለኔ ያለው ስሜትና ፍቅር አሳይቶኛል ስለዚህ እሱ ካንተ ይሻላል ያልሽ ነው ማለት ነው ለጊዜው መልስ የለኝም ሳቢነት አ ምን ፈልጋ ነው ደሞ አንተ አቆላመትከኝ አንተ ከነጋ ደሞ በጣም አቆላመትከኝ ለምን ስጋ ነገር ጣስበስ አርገን አንበለ አንተ ቀሪን ተነጥ ይሚቲቲ ይገዘው ነገር ስታገኝ ማለት ነው እንደ መንግስት ሰራተኛ ሆነ ፍላጎት ይሰራ እርሻንም የምትሆነው እቺ እኔ እኮ ገንዘቡን ጥሩ ነገር ላይ እናውሎ ብዬ ነው እንጂ በቃ ባንበለም ችግር የለውም ምን ተከብደለ ባንበለ ደስ ይለኝ ነበር እኮ አንበለ ለምንድን ነው ማንበለው? ስጋ ይስማማ ነው። ከዚህ በላይ ምን እንድንሆን ነው የምፈልገው? የኔ ዝርጥርጥ አቤት። የኔ ወርጫ እኮ የኔ አገጫ የኔ ማጅራት አንተ ያደርሰን ጋር እኮ ነህ ከእግዚአብሔር አንተ እኮ ማለት ነው። ኮሮና ባይመጣ እኮ ቡርጫም ነው እኮ። ቆይ ሳቢሳ ወይ
ዋናው ነገር ቆመም ሜዳችን ቆመ ዋና ቆመም ሜዳችን ያልከ ታዲያ ስጋ ዋዳ ነው አረ ይመጣል ይሄዳል ዋናው አጥንታ ይክዳ ስጋ ባዳ ቆና ማለት ደሙ ገገማ ነው እኮ በቃ እኔ እኮ ንብላ ያልኩ እኮ ስጋውን ጠበስበስ አድርገን ቤቱን በስጋ ጠረን እናውደው የኛን ማለት አዎ ጉሩ ቤቱ ደግሞ ገንዘብ ከይታጥተው ነው ዛሬ ምናምን ይጨናነቀ ሲና ጨናንቀው ዴ ዳኔ አንተ እንደዚህ ያማረማ አንተናል በቃ ይት ምን ሳታማኝ ብላ ሳታመ ሳታማኝ ብላ ሚለው ያው ጎሰ አብነ አብነት አንተ አትከራከር ብርም ጠይቀ አሳብን ጠይቀ እሺ እሺ ይደፈልክ በቃ ሳታማኝ ብላ ሚለው በእንት ገስተና ገስተናና እንዳልከው ፈርቻች ሲያሳርግ ጎረቤት ጨስ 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 ይበልበት ጎሮ በመቶ ብር በዚያ አሁን ይሄ እንደው ስጋውን አይቼ ነው መጣው ገዝቼ ነው መጣው አልገባኝም ስንት ሰዓት ነው የምንገናኘው? ከሰዓት እንገናኛለን። ከሰዓት? ኦኬ እሺ ዳንዬ መጥቼ ወስድሻለሁ እኔ ፍቅር። ቻው። ስምኛሽ ከዚህ በኋላ ወርቁ ከሚባል ሰው ጋር አረለም በስልክ ባከራሱ በታገኝ ወይዩሽ። እንዴ አንተ ጨጓራ 200 ብር? 200 ብር ይባ ጨጓራ? እሱ ነው እንዴ የሚገርማ አንተ? እና ሰልፉ ሰልፉን በተያው እየጸጓራ ታዳ እኔማ የታክሲ ሰልፍ መስሎኝ አልፍ ወይልኩኝ እሺ ከዛስ ከዛ ተመልሼ ያው ጨጓራር ለመገዛው ነኝ አቅም ስለሌለ ካ ወደ ድንድርጋ ስቀር እሺ ከዛስ ምን ቢሉኝ ጥሩ እሺ ከዛ ምን አልወናት
ለኔ ሳያቹ አጫጭር ቀሚስ ያረጉ ጂቦች ስኬቸር ጫማ ምናም ይገረግዱ ማነዘራቹ ምናም በጤፋ አሩ ምናም በቃ ስታያቸው በቃ የሆነ ነገር የሚቀበሉ እንዴ ለጨጓራ የሚገዙ አይመስሉ እንዴ እሺ ከዛ ሲያፈጡብኝ ግዜ የማኖናቹ ነው ፍሬንዶች እኔ ኮጨጓራ ለገዛ ነው ምናም ነገር ስላቸው ምን ቢሉ ጥሩ ነው ሲቺኮቹ እኛ እዚ ፍርኖ ድቀት ለገዛ ነው ቆም ነው ዙር ብዬ ወንዶቹ ደሞ ዘይት ምናም ነው ናውና ተወደዘ ሳብ ወረፋን ተበቃይሉ መሰለ እኔ ከድመቶች ጋር ማለ ወደፊት አሁን ሳምባ ሰደከ ማለት ነው ከድመቶች ጋር ተሰልፈ ከድመቶች አንተን አይተው ማለት ያሉ እንዳንተ እንዳይጩ አንተ እስኪ ለማንኛውም ማለት ነው ለማንኛውም ትንሽ ሄደት ብለ እስኪ ተበስበስ አድርገ ስጠኝ እስኪ አንተ ግን ቆይ እዚህ ቤት እ ስማ ገዝቼ ጠብሼ እጃስታጥብ ይሆናል ይቻላል ያለው ያዛል የሌለው ይታዘዛል ያለው ያዛል የሌለው ይታዘዛል ይታዘዛል በቃ እንደዚህ ነው መልሱ ያለው ያዛል የሌለው ይታዘዛል አልኩ አይደል በቃ አለኛ ያዛል ትታዘዛለ ደሞ ወደቀናናናና ይወል አሁን ደሞ ይወል ስከተፍ ማለት ነው እድምጽን ከፍ አርገ እየዘፈንክ ከታል ሻሎ ስቶፒ ነው እንጂ እንዴ ወርቁ ቢደውልለት ምን ይሏል ምን አስቦ ነው ምን አቃለው እና ሲም ካርድሽን አታዘጊው እኔማ ማረገው ነው እኔማ አቃለው እንዴ ምን ልታረጊ ያስበሻል ሲጀመር ምን አለ ምን አሰብሽ እሱን ቤት ስንሄድ ነው ይሻል አዎ ያሰብሽ ነገር ካለሽ እኔ በቃ አሸን በላጂ አራል በላም በእናት በቃ ካለቀ ወዲያ በቃ አይደለ አራሳፊሳ ቀደም እኮ ነግራሃለሁ ብዬ ታች ጆግም ስገዛ ሰው በቃ ግርዶሽ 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 ይደላል አንተ እኛ ዘባሻና ታቆም እንደ አበሻ እኛ ዝም እኮ የሚገርም እኮ እንዴ እንዴስ ምን ማለት ነው እንዴ አንተ 27 አመት ሙሉ ያዲግ በግርዶሽ እንዳራ ነው እሺ ምን ያስከለ 27 አመት ሙሉ ያዲግ እኮ በግርዶሽ እኮ ነው ያራ ዛሬ ግን በርቆኖብን ግርዶሽ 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 ይላል በቴሌቪዥን በሬዲዮ በኢንስታግራም ኢንስታግራም ቴንክ ዩ በኪሎ ግራም አርፍ እዚህ አረንደማችሁ አርፈ ብላ በርቆኖብን ግርዶሽ ግርዶሽ ይላል ዛሬ ምድረ ግርዶሻ ግርዶሻ በለዋት አሬ ምን ወይዬ ሳልቪሳ ምን ማተለኛል አንተ በጣም ዋቴ ነው የምትሰራኛል እንዴ እግዚአብሔር የሌለ ዋቴ ነው የሌለ ዋቴ ነው የምትሰራኝ አንተ ደግሞ ምን አረኩ እንዴ ጨጓራው ስጋ የለውም እንዴ ጨጓራው ስጋ የለውም ትላለህ ከብር ጨጓራው ያው እንትን ለምሳችን እ ክትፎ ለመስራት ብዬ ስጋ ስጋው እ ከትፎ ገት ከላይ ገፍፊ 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 ጨጓራው ብቻ ነው ተበሽል ያመጣሁት የኛን ማለት አ ይወለ ማን ወርቁና ምን አመትባል ሰውዬ ከዚህ በኋላ ደናይ ስልክ ላይ አይደለም አይደለም ማግኔት ከዚህ በኋላ ስልኳ ላይ ተሳስተ ብደውል እኔን አርገ እንደማላገኛ ታሳያለሁ እሺ ሰውዬ ተሰማኛል አረ ከዚህ በኋላ ስልኳ ላይ እንዳትደውል ከዚህ በኋላ እሷን ማግኔትም ሆነ መደውል አትችልም ነገርኩ እኔን አንተንም ተስፈራረኝ አንተ ቺስታ ማ እኔ ነው ቺስታ እኔ እንጂ ቺስታ አው አንተ ቺስታ ምን እንደማረግም አሳያለሁ ምን እንደማረግ አሳያለሁ ይወለ ከዚህ በኋላ አጠገባው ደርሰ ባገኘ አንድ ላይ ባገኛችሁ ሁለታችሁም ዘም ደፋችሁ ምን እንጂስተ ይበል ይማን ምርጥስጥስ ቋሳይ እዚህ ከደረስን አለ ዲክ አውሮፕላን ያለ ምንም ችግር ማረፍ የሚችል አይገርምህም ምን ይነ ያይ ፎቶ እንቆይረናት ፎቶ አ ፎቶ እየተነሳ አምራለሁ አረብ እናት ከዛ መጨረሻ ሎቲ ራሱ የመጨረሻ በጣም በጣም ከእንትን ነው እኮ ከኮሮና በፊት የተነሳው ፎቶ እኮ ነው አ
ከኮሮና በፊት? ከኮሮና በፊት አ ያኔ ልጅ ይያለ አልጅ ይያለው አቤ እና ፎቶ ተነሳ ምናም ብሎኝ ዘኝ ይቃስነስ ወረኛ እንዴ ለኖርሽ እንዴ ነው እንዴ ነው ሰላም ወራችሁ ከእንግዳ ጋር ነሽ ከእንግዳ ጋር አላ ጓደኛዬ ናት ምርጥ ጓደኛዬ ማራማይ ተባሽ ነው ማሪ እን ማን ነበር ስሜ ሰብስቤ እንት ኦኬ ሳቢሳ ባላለሁ እሺ ማራማይ ባላለሁ ያሬድ ባላለሁ ማራማይ ሰላም ነው ማራማይ ማር ነሽ እንደ ስምሽ ስላወኩሽ ደስ ብሎኛል ባለቂ ስድ ምን ነው ጫምላቀስ ስላወኩሽ ምናምን ትላለህ እንዴ ስላወቅንሽ ደስ ብሎናል በቃ ቤታችን አለ ይመጣችሁ አሃ እሺ እኔ እኮ ስላወቅን ደስ ብሎናል ስላወቅንሽ ደስ ብሎኛል እሺ ስላወቅኩሽ እኔም ደስ ብሎኛል ፀሐይ ግርዶሽ የጨረቃ ግርዶሽ ምናምን ግርዶሽ ይላሉ አንተ ቤታችን እንደዚህ ግርዶሽ እንታ ሰብ የሙት ነው የምልህ ፀሐይ ግርዶሽ የታየው ላሊበላ እና ትግራይ ሳይሆን እኛ ቤት ነው ከምር ይሄ ምን አከለ? አይ ዳናይት እንዳከፈለ ቤት ክራይ። አ? እንዳከፈለ። ምን ነው? ያ? በስመ አብ አቤት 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 በስመ አብ። ምን ወክ ደሞ አቤት አቤት አቤት? በስመ አብ በስመ አብ አንተ ማራሚት መቀመጫ ማለት እኮ 64 ጂቢ ይበል ከ64 ጂቢ ባንድ ቀን እንደዚህ ያልክ በዚህ አይነት የዳናይትን ስትልትለው ነው የዳንዬኛ የዳንዬማ 2 ጂቢ ናት እሳጁ ጭቆናት ዘኔካና ለአቅም አዳም ያልደረሰ ጊት እኮ ነው ያለት እሺ ቤሪና ሪሊስ እነሱ ምንም ጂቢ ነው እንዴ ከነሱ የኔ እናንተ አይሻልም እንዴ ደሞ ታወራለህ እንዴ አንተ ምን አይነት ሰው ወይ አንተ ማራማይት እኔ ምን ነው ወይ ሰብ ማራማይት ከወለይ ወድቀ በታጣበሰ እኔ ትዳር አጋር ፈልጋለሁ ደናላ ደናላችሁ እንዴት ናችሁ ሰላም ነው አይ ምን ነው ለቴሉ ነው እንዴ አዎ እንዴ ጓደኛሽ ሻይ ቡና ሳንላት ለጊዜው እዚህ ስለምትል ሌላ ቀን ትሏታላችሁ። እዚህ ስለምትሆን? አይ ቤተሰብ ጋር ደርሼ እስከምመጣ አስፋ ስትቆይኛለች። በሰላም ነው ቤተሰብ ጋር ደርሰሽ ብትመጪው? አዎ በሰላም ነው በሉ ደህና ዋሉ። እሺ ቋንጂ እንትን ማርያማይት የሆነ አሁን እዚህ እሱ ወንድም ጎበዝ ነው እውነት ጎበዝ ነው አንድ ቡና አፈላልተን ሲኒ አቀራረብን ቄጤማ ጎዝጉዘን ፈንዲሻ ፈንዲሻ አዎ ፈንዲሻ ደግሞ በጣም ጎዝ ነው ያፈነዳል በጣም ያፈነዳል በቃ ቢላድን ይቀናበታል ሞካራም ብል አቀራርበን ምናምን ጠብቅሻለን በጊዜ ትመጫለሽ አይደል አይ ቆያለሁ ግን አልቀርም መጣለሁ እንዳትቀሪበት እሺ በል ሰላም ዋሉ እስኪ አንተ ምንድን ነው በእናትህ የእኔ አንሷ አንተ ልገባ ነው ዳናይት ስልክ እንዲህ ብሎኝ ነበር አቅርብልኝ እስቲ ወይኔ የለችም እኮ ዳናይት አሁን ቀደም አብራሽ አልነበረች እንዴ ነበርን ግን ወደ ቤት ብላኝ ሄዳለች ለዛ ነው እሺ እሺ በቃ በቃ ጥቶሽ በእናትሽ ላይ ላይ ዘጋብኝ እሺ ናና ስማ ይሄ ኢንስታግራም ይሉት እኮ በቃ የመጨረሻ ጉድ መያዣው ነው አይደል አ ወይናና አንተ እንትራል አንድ ነገር ልንገርህ አሁን ይኸውልህ ልጅቷን መደር ብለህ እንዳታስደነግጣት አረ ከኔ ጋር ነው የምትጣለው አረ አንተ ታበድረኛል እንዴ እኔ እኮ አንተ ይኸው ከልጅነት እስከ እውቀት እያበላው እያጠጣው ያንተ እኮ የጀርባ ቅማል ነው ከምብኝኩ
በሙያዬ ነው እንጂ አንተ ስላዘንከና አንተ ስላ በሙያዬ ሰርቺ ተልኬ አጥቤ እንደዛ ነው ይሄ ሙያዬ ምናምን የምትለው ነገር እዛ እንዲገደል ከተተው እሺ ገደል ከተተው አሁን ነው ልትሰማኛለ አሁን ይልቅ ይው አመልን ካላሳመር የኩርቱ ፌስታል አለ አይደል በኩርቱ ፌስታል ልብስን እንዲጠቅልልዬ በካልቹ በደንቦች ነው ማባር እንደዚህ በካልቹ ብዬ በደንቦች ነው ማባር በደንቦች ሰላማችሁ አይ ሰብሰብ ያሉ አማኑ ያሉ እንዴ ነው አንደናለ ሰላም አንደናለ እንዴ ነው ለማ እኔ ምን ዳንኤልች ምን አዳናይትማ አሁን ቤተሰቦች ጋር እንዲደርሽ መጣው ብላም ላይ ሄደች እኮ እንዴት ሳትነግረኝ አዎ አዎ እንደውም የሆነች ማራማይት ከምትባል በስማምቻ ቦክ ከሱ ላውራበት እንጂ እንት ደስ ምን መቀመጫ አላት ቺጋ ከሷ ጋር ነው ከቻለችው ከዛ ታያይዘው ሄዱ እንደገና ተመለሱ ከማራማይት ጋር ማራማይታው ከታርፈ ማራማይት እንደውም ስለሷ ያወራ ነው ከቻለው ደሙ የሚገርመው አሁን እኮ አሁን ስለሷ ያወራ ነው ከመጣ ወዱ አላታ ወዱ አላታ አለው ሆል ይያርሽ ነው? አዎ ዳናይት እኮ ነው ስቤ ነው ተከራይታ የምትኖረው የሚገርም ነገር። አንቺ እንዴት አውቅሽ ነው ስቤ ተከራይታ እንደምትኖር? ምክንያቱም ቤታቸው ሄጄ ነበርና እንደው የሚገርም ያሪድና ሰብስቤን ታውቂያቸው ነበር። ሰራንቾ ቴንኪው ለማንኛውም አንቺ በቃ ቴንኪው ቻው። ወይ ወርቁ በእናት እንደነገርኩ እንዳትነግራቸው። ችግር የለውም ቻው ቻው። ስማ እኔ እኮ ነገር ያለው ቀድም ያ ምክንያት ዳናይት ቤተሰቦቼ ጋር ብላ አትሄድም ብያለሁ። ሰዱ ማሳደድ ይላል እንደዚህ ሰዱ ማሳደድ ቢያምር ዶሩ በቁቅ ለውጥ የሚባለው ይሄ እኮ ማለት ነው። ይሄ ግን ተተበብልጽግና ማለት ነው። አንሳው እንትን የሰራው ሊያሰራው ነው አንሳው ስካንስ ሄሎ ወርቅዬ ደሞ ወርቅዬ ትለኛል እንዴ ምን አጠፋው እኔ እንደዚህ ታታልኛል እንደዚህ አይነት ድራማ ትሰራኛል ዲያራ ቆይ ቀስበል ተረጋጋ አልረጋጋም ደሞ ያ ጠንቋይ ተብዬው ንገረው እመጣላለሁ ብለው እመጣላለሁ ብለው አራ ቆይ ቆይ ከመምጣት በፊት ቆይ ቆይ አላ ጠገቢ ነው አግኝው ሄሎ እንዴት እንደዚህ ታታለኛል ገንዘብ ከፈለክ ገንዘብ ፈልጋለሁ አትለኝም እንዴ አረ ገንዘብ ካለማ በሰጠን በጣም ነው ደስ የሚለው አላገጥክ ማለት ነው አረ በጣም ኮሚክ ነህ አንተ በጣም ኮሚክ ነህ አንተ እንዴ በየባንኩ ገንዘብ ታቀፈ እንደዚህ ያስቀመጥክኛ በራብ እንሞት እንዴ